ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የታላቁ የህዳሴ ግድብን በአንድ ሆነን ወደ ወሳኝ ምዕራፍ እንዳሸጋገር ነው ሁሉ ፍጻሜውን ለማሳመር ከዚህ በላይ ተባብረን መስራት ይጠበቅብናል ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትርና የግንባታው ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ፕሬዚደንት አቶ ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትሩ ዛሬ የታላቁ ህዳሴ ግድብ ግንባታ አራተኛ ዓመት በዓልን አስመልክቶ ከባለ ሀብቶች ጋር ምክክር አድርገዋል። የታላቁ የኢትዮጵያ ህዳሴ ግድብ የብስራት ድምፅ የሆነው የመሰረት ድንጋይ ከተቀመጠ አራት ዓመታትን ያስቆጠረውና የአገሪቱን ህዝብ በሐሴት የሞላ ነው የተባለለት ይህ ግድብ ከተጀመረ አንስቶ የህዝብ ተሳትፎ በተግባርና በተጨባጭ የታየበት እንደሆነ ነው የሚነገረው። ከዚህ ውስጥ ደግሞ በአገሪቱ የሚገኙ ከፍተኛ ባለ ሀብቶች ቦንድ በመግዛት በልገሳና መሰል ድጋፍ በማድረግ አጋርነታቸውን ሲያሳዩ እንደቆዩ ነው በዛሬው የባለ ሀብቶች የምክክር መድረክ ላይ የኢትዮጵያ ልማት ባንክ ባቀረበው ጽሑፍ ያስታወቀው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አራተኛ ዓመት በዓልን አስመልክቶ በተደረገው በዚህ የባለ ሀብቶች ጉባኤ ለታላቁ ህዳሴ ግድባችን የተዘረጉ እጆቻችን እስከ ፍጻሜው አይታጠፍም የሚል መርህን ይዘው ነው ውይይቱን ያደረጉት። በመድረኩ የተገኙትና የመክፈቻ ንግግር ያደረጉት የኢፌዴሪ ምክትል ጠቅላይ ሚኒስትርና የግድቡ ግንባታ ማስተባበሪያ ብሔራዊ ምክር ቤት ፕሬዚደንት አቶ ደመቀ መኮንን ለአዲስቷ ኢትዮጵያ መገለጫ የሆነው ግድባችን አሁን በወሳኝ ምዕራፍ ላይ ይገኛል ነው ያሉት። የግድቡ ፈታኝና አዳጋች የሆነው ስራ እየተጠናቀቀ የግድቡን 42 በመቶ ሽፋን ማድረስ ችለናል ያሉት ምክትል ጠቅላይ ሚኒስትሩ ለዚህ ውጤት ደግሞ የኢትዮጵያ ህዝብ ያደረገው ሁለንተናዊ ተሳትፎ ጥቂት የሚባል አልነበረም ብለዋል። በዚህ ውስጥ የራሱ ድርሻ የነበረው የንግዱ ማህበረሰብ የበኩሉን ድጋፍ ለማድረግ ገና ከጅምሩ ቃል መግባት መጀመሩንና አብዛኛዎቹም ቃላቸውን መጠበቃቸውን አንስተዋል ምክትል ጠቅላይ ሚኒስትሩ። አቶ ደመቀ አሁን አክለውም ይህ በታሪክ አንዴ ብቻ ሊከሰት የሚችልና አገር የሚለውጥ ታሪካዊ ፕሮጀክት በመሆኑ ድጋፋችንን አጠናክረን በመቀጠል ደማቅ አሻራችንን ማስቀመጥ ይገባናል ነው ያሉት። የኢትዮጵያ የልማት ባንክ ፕሬዚደንት አቶ ኢሳያስ ባህረ በበኩላቸው አጠቃላይ የግድብ ግንባታው ከተጀመረ አንስቶ በሁሉም መስክ የህብረተሰቡ ተሳትፎ ከፍተኛ እንደነበረና እስካለፈው ታህሳስ ወር ድረስ ከሀገር ውስጥ ብቻ የ6.3 ቢሊዮን ብር የቦንድ ሽያጭ መከናወኑንም በማሳያነት አንስተዋል። በዚህ ውስጥ የባለ ሀብቶች ድርሻ ከፍተኛ ሲሆን ቃል ከተገባው የ2.8 ቢሊዮን ብር የቦንድ ግዢ ውስጥ የ100,000 ብርና ከዛ በላይ የቦንድ ግዢያቸውን በቃላቸው መሰረት የፈጸሙት ባለ ሀብቶች ድምር ወደ 1 ቢሊዮን ብር ተቃርቧል። ተሳትፎ እያደገ የመጣ ቢሆንም የተገቡ ቃሎች አፈጻጸም ላይ ከፍተኛ ክፍተቶች መታየታቸውን የጠቀሱት አቶ ኢሳያስ ክፍተቱን ለመሙላት የተለያዩ ጥረቶች እየተደረጉ እንደሆነ አስረድተዋል። እስካሁን በግልም ሆነ በድርጅታቸው ድጋፋቸውን ሲያደርጉ የነበሩ ባለሀብቶችም ተሳትፏቸውን ይበልጥ አጠናክረው እንደሚቀጥሉ ነው እየተናገሩት ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።